መቻው ቀን ነው ከዛ ዘለን ስለሞት ምን ጨነቀው ወይስ ስለሞት ምን አስበው አስቀድመን ስለ ህይወት ብዙ ያልደረስንበት ሚስጥር አለ መጀመሪያ እሱን እንፈልቀቅ እሱን እንወቅ እሱን እንረዳ ነው የሚሉን ከዛ በኋላ ስለሞት እንነጋገራለን ነው የሚሉት ከዛ ደግሞ ተሻግረው ይሄዱ አሉ አይ የለም ስለሞት ምን እንነጋገር ስለሞት ግን ስንነጋገር ምን እንነጋገር ሞት ቅጽበታዊ ነገር ነው አንድ ሰው ሲሞት በቅጽበት ነው የሚሞተው በሜዲካል ተርምስ እንጠቀም ወዲያው ነው ኤክስፓየር አረገ ነው የሚባለው ከዛ በኋላ ያለውን ነገር ነው አሁን ማሳቢያ ነው የሚያስጨንቃቸው ስለሞት ሳይሆን ከሞት በኋላ ምንድነው የምናስበው ነገር ከሞት በኋላ የምናስበው ነገር እሱ ነው ሞትን እንድናስበው ያደረገን ነው የሚሉት ስለዚህ ምንድነው በዋናነት መሰረታዊነት የሚያስቀምጡት ይመስላል የሰው ልጅ ከሞት ይልቅ ስለሞት ማሰብ ወይም የሞት ፍርሃት እሱን የበለጠ የሚያስጨንቀው ነው የሚሉት ሞት አይደለም የሚያስጨንቀው የሞት ፍርሃት እንግዲህ የሞት ፍርሃት ምንድነው ስትል ከሞት በኋላ ምን ሆነ ያለው የሚለው ነገር ነው ያንን ደግሞ እንግዲህ ኤተርኒቲ የሚሉት ወይም ዘላለማዊነት የሚሉት ነገር አለ ወይ ወይስ ህይወት እዚሁ ምድር ላይ የሚያበቃ ነገር ነው ወይስ ሌላ የሚጠብቀን ዓለም አለ እዚህ ላይ ነው እንግዲህ አሁን ትልቁ ሐሳብ አየ ስለሞት ሲነሳ ከሞት በኋላ ያለውን ነገር ነው ፍልስፎቹ የማሳቢያ የሚወያዩበት የሚከራከሩበት የማይስማሙበትም ጉዳይ አቶ ክንፈ ዘለቀ ደጃች ውቤ ሰፈር ጥርሳቸውን የነቀሉበት ነው ከ1969 ዓመተ ምህረት ጀምሮ ለ33 ዓመታት ባስክሬን ገናዥነታቸው ይታወቃሉ በቀን 3 ባስክሬን የገነዙበትም ጊዜ ነበር ሰውየው ራሳቸው ገዳ ነው ሲባደን እኔ ሳርፉ በፊት ደረስኩኝ መመታይ ጋር ማለት ገነዝኩ አንድ ቀን ሟች ህይወቱ ሳይወጣ ሞተ ተብለው እንዲገነዙ ተጠሩ አስክሬኑ በሽቦ አልጋ ላይ አስተኝተው በግራዋ ለማጠብና በሟች ጆሮና ፍንጫ ጥጥ ለመወተፍ ሲዘጋጁ አስክሬኑ ተንቀሳቀሰ ከሶስት ቀናት ጥበቃ በኋላ መገነዛቸውን አጫውተውኛል መወለድና መሞት የሰው ልጅ የዕለት ተዕለት ክስተት ነው ቴዎድሮስ ያጽ ቴዎድሮስ ሲያቀምጠው አንቱ ቴዎድሮስ ወታደር ጠመንጃ ሊደጥቅ ሞከረ መጥፎ እርግማን ነው ወይትሳካል ለጣቂ መሆን መቻል አለበት ለሞከረ አልተሳካለትም የክፋቱ ክፋት ደግሞ ተያዘ ቴዎድሮስ እንዳደረገ ታውቃለህ በመድፍ ላይ አስመጣው ይህ ሰውዬ ሞተ ነው አረገ ነው ምንድነው የምትለው የሞት ቅጣት የተወሰነባቸው ሰዎች ፍርድ ተፈርዶባቸዋል ከዛ ከመሞታቸው በፊት የምትናገሩት ቃል ካለ ተናገሩ ተባሉ አንደኛው ጸሎት አደርጋለሁ አለ እሺ ጸሎትን አድርግ ጸሎት አደረገ አምላኬ ሆይ ነፍሴን ተቀበላት እስከዛሬ ስለሰራው ኃጢአት ይቅር በለኝ ምናምን አለ ተስተናገደ ሁለተኛው ሰው ለዚህ ደረጃ ያበቁኝን ሰዎች መራገም ነው የምፈልገው አለ ተራገም ተባለ ማአት ነገር ተራገመ ተላለፈ ያ የምትፈልገው ነገር እስኪፈጸም ድረስ ያው ይጠብቁሃል ወታደሮቹ ወይም የሞት ቅጣት የሚፈጸምብ አካል ጸሎትም ሆነ ጸሎትን እስክትጨርስ ይሄ ስለገባው ሶስተኛ ሰው የኔ መዘመር ነው የምፈልገው አለ እሺ ጀመረ 1 ቢሊዮን አረንጓዴ ጠርሙስ በግርግዳ ላይ ገና 1 ቢሊዮን እስኪወርድ አስበው አርጅቶ ምናምን እኮ ከዛ ከጠባቂው ጋር ስንት ነበር ሁሉ ይባባሉ ገና 1 ቢሊዮን እስኪቆጠር ድረስ እና ይሄን ይመስላል ደራሲና ጋዜጠኛ ስብሐት ገብረ እግዚአብሔር ተገላቢጦሽና አጋፋሪ እንዳሻው በሚል ርዕስ የአዲስ አበባ ተረጽፎ ነበር አጋፋሪ እንዳሻው ሞትን ሲሸሹ ይፎክሩ ነበር እንዳሻው አባ መክት ሽሽት ጋሻው ከሞት ይመክት እያሉ እኔና አጋፋሪ እንደሻው ግን
ባይቀርም እንፈራዋለን አንፈልገው እንደም እንድልና ተብዬ ነው እንጂ ስለሞት ማውራት ማለት ስለዚህ አመስግኑኛውን በጭብጨባ አጋፋሪ እንዳሻው በ66 አመታቸው የሳምንት ስንቅ የተጫነ በቅሏቸውን አስከትለው ከቤት ይወጡ ሞትን ሲሸሹ ከሞት የሚያስጥል ድግምት እጽ ወይም የሆነ ነገር ሲፈልጉ ምድር ሀብሻን ሲከልሱና ሲሰልሱ 33 አመታት ካሳለፉ በኋላ በ99 አመታቸው ወደ አዲስ አበባ ተመለሱ። ቀኛስ ሳህለ ጊዮርጊስ ቼክ ታረግበት ካለኩ ይኖራል። ቀኛዝማች ሳለ ጊዮርጊስ ሞት ይፈራሉ አሉና ልክ ከመጀመር ስላጋፋሪ እንደሻው እየጠየቁ ሞት መጣ እያሉ ሲሸሹ ነገሩኝ። አ በቃ እኔ ጨመርኩት እንግዲህ ግን ሞቱ አይደል ሲያጋፋሪ እንደሻው ብየለ ስንለወጥ ቀብር ሲሄዱ የሳምንት ስንቅ የተጫነ በቅሏቸው ተከትሏቸው ነበር። እሷን ነው የጨመርኩት እንጂ ሌላ በሙሉ ታሪክ ነው። አጋፋሪ እንዳሻው የሞት መድኃኒት ሊገኝ የሚችለው በአዲስ አበባ ከተማ ተረት ሰፈር መቃብር ቤት ከሚኖሩት ከአባ ሽንኩርት ዘንድ ቀረቡ። ይልቅ ሞት ብዙ ጊዜ ፊክሽን ነው፣ ብዙ ጊዜ ተረት ነው። እስካሁን እኔ አሁን ስንት ጊዜ ስለ ሞት ሳስብ ስጽፍ 74 ዓመት ኖር ያለው ውሸት ነበር። ሞት እስካሁን ድረስ ሁልጊዜ ሞት ውሸት ነው። ስትሞት ብቻ ነው እውነት የሚሆነው። ከዛም በኋላ ደግሞ አታውቅም ከሞት በኋላ ምን እንዳለ። ቀበሮ ለሰው ሞት አነሰው ያለችው በምን ምክንያት ነው? ለሰው ሞት አነሰው አለች ቀበሮ ያለውን ሰው ፍለጋ በምናብ ተጓዝኩ። ሰውየውን ፍለጋም እንዳልከው ቀበሮ ሳትሆን ሰው ነው በቀበሮ ውስጥ ተረቱን የተናገረው። ቀበሮ እንግዲህ ፈጣን ኃይለኛ ካኒንግ ፍጥረት ናት። እሷን ማታለልና ማጥፋት ከቻለ እሷን ከካደ ከሷ በላይ ነው ሰው ማለት ነው። ክፋቱ ተንኮል ምን እዛ ወሰደው ብንል ለመኖር ያለው መንሰፍሰፍ ነው። እዛ ውስጥ የሚጨምረው ሰው ገሎ ለመኖር፣ ነጥቆ ለመኖር፣ ክዶ ለመኖር፣ አጥፍቶ ለመኖር፣ ዋሽቶ ለመኖር እነኝ ሁሉ ለመኖር የምንላቸው ነገሮች ናቸው። ግን በብዛት ይሄንን ባደረግን ቁጥር በብዛት ሰው መሆናችን እየቀረ እንስሳ እየሆንን እንሄዳለን ማለት ነው። ከቀበሮም በላይ ይወረድን፣ ከቀበሮም በታች ይወረድን፣ እንስሳ እንሆናለን። ቀበሮ እንኳን ታዝባ ሰውን እንዲህ አለችው ለማለት ነው። ሰርግና ሞት አንድ ነው ያለው ሰው ማን ነው? ሰርግና ሞት አንድ ነውን? ሰርግና ሞት አንድ ነው ማለት በሰርግህ ቀን ንጉስ ነህ፣ ሰው ሁሉ ወደ አንተ ነው የሚያየው። ሞተህም ንጉስ ነህ፣ ሰው ሁሉ አንተ ነው የሚቀብረው። ይህም ሆን አለበት። ሞት እኮ አንዲት ደቂቃ ናት እንደ መወለድ። እንዲሁ እናበዛታለን። ለተረት በተለይ ለእኛ እንጀራ ይኸው ተመቸ። እንዲሁ ስም ዘራ ነው። ከሞትኩ በኋላ የሚበቅል ስም ብታይ አሁን ከሞትኩ መሞቴን እንጃ እንጂ ከሞትኩ ምኔ ነው? እዚህ ያለው ለሚቀሩት ነው። ለእናንተ ለምሳሌ አቤል ስባት ነበረ ይላል፣ ደስ ይለዋል። እኔ ግን የለሁም። እቺን መቀበል ደግሞ ያስቸግራል። በጣም ነው የሚያስፈራው። እኔ የለሁም ለማለት እኔ ከማልኖር ዓለም ሁሉ ብትጠፋና እኔ ብኖር መርጣለሁ ቢቻል።